ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በሌላ ቱቶሪያል ተገናኝተናል። በዛሬም ደግሞ እንግዲህ በጃቫ ግራፊካል ዩዘር ኢንተርፌስ በክፍል 12 ስለ ጄሜኑ ወይም ስለ ሜኑ እናወራለን ማለት ነው። ሜኑ እንዴት ክሬት ማድረግ እንችላለን፣ ሜኑ ሰብ ሜኑ፣ እንደዚሁም ደግሞ ታብድ ሜኑ እንዴት ክሬት ማድረግ እንደምንችል ዛሬ በደንብ አሳያችኋለሁ ማለት ነው። እጅግ በጣም ወሳኝ የሆነ ትምህርት ነው፣ እንደምትወዱት እርግጠኛ ነኝ። እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን ሰብስክራይብ በማድረግ እንደዚሁም የደወል ምልክትን በመጫን በዚህ ቻናል የሚቀርቡ እጅግ ጠቃሚ የሆኑ ትምህርቶች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ጊዜያችን ሳናጠፋ ወደ ዛሬው ትምህርታችን እንለፍ። ኦኬ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ በክፍል 12 ስለ ጄሜኑ ወይም ስለ ሜኑ ነው የምናወራው ማለት ነው። ስለዚህ ስለ ሜኑ እንግዲህ አጠቃላይ ያለውን ጀነራል ኮንሴፕት አጠር ያለ ስላይድ እኔና ከዛ በኋላ ፕራክቲካል ኮድ እየሰራን የምናይ ይሆናል ማለት ነው። ስለዚህ እንግዲህ ጄሜኑ ወይም ሜኑ የምንለው ጄሜኑ የሚለው ያው በሲዊንግ ነው ጄ ፐርፊክስ የሚይዘው ማለት ነው። ሜኑ የምንለው እንግዲህ በአጭሩ ኤሜኑ ኢዝ ወይ ቱ አሬንጅ የበተን አንድን የተለያዩ በተኖችን አሬንጅ የምናደርግበት መንገድ ነው። ከዚህ ምንድን ነው የምንረዳው? ሜኖች በተን ናቸው ማለት ነው። እነዛ በተኖች አሬንጅ የሚሆኑበት መንገድ ወይ ኦፍ አሬንጅመንት ሜኑ ይባላል ማለት ነው። ስለዚህ ለምንፈልገው ፐርፐዝ በምንፈልገው መንገድ ናቪጌት ለማድረግ በሚቀለን መንገድ አሬንጅ የምናደርግበት መንገድ ሜኑ ይባላል። ሶ ዜር አር ሰቨራል ታይፕስ ኦፍ ሜኑ። ቤዚክ የሚባሉት እንግዲህ ሁለቱ ናቸው። የመጀመሪያው ትራዲሽናል ድሮፕ ዳውን ሜኑ ይባላል። ይሄ እንግዲህ እዚህ ጋር እንደምታዩት አር ፖዚሽንድ አክሮስ ዘ ቶፕ ኦፍ ዊንዶው፣ የዊንዶችን ቶፕ ፓርት ላይ የሚቀመጥ ነው። ሜኑ ባር አለው፣ እዛ ባር ላይ ይቀመጣል ማለት ነው። ይህን ዲስፕሌይ ቢለው ዘ ሜኑ ኔም፣ ከሜኑ ኔም በታች ደግሞ ዲስፕሌይ ይሆናሉ ሊስቶቹ ማለት ነው። ስለዚህ ትራዲሽናል ድሮፕ ዳውን ሜኑ የሚባለው ይሄ ነው። ዛሬ የማሳያቸው ምስል ነው ማለት ነው። ሁለተኛው የሜኑ አይነት ፖፕ አፕ ሜኑ ይባላል። ከስሙ እንደምንረዳው እንግዲህ ወይን ዩዘር ክሊክስ ሜኑ ኢት ፖፕ አፕስ ኤንድ ጊቭ ዲፈረንት ኦፕሽንስ። ክሊክ በምናደርግበት ሰዓት እንግዲህ ፖፕ አፕ በማድረግ የተለያዩ ዝርዝር የሆኑ ሜኖችን ወይም በተኖችን ያቀርብልናል ወይም ፕሮቫይድ ያደርግልናል ማለት ነው። የዚህ አይነት ሜኑ ፖፕ አፕ ሜኑ ይባላል ማለት ነው። የመጀመሪያውን ስናይ እንግዲህ ድሮፕ ዳውን ሜኑ የምንለው ሃቭ ስሪ ፓርትስ። ድሮፕ ዳውን ሜኑ የሚባሉት ሁልጊዜም ሶስት ክፍሎች አሉት ማለት ነው። የመጀመሪያው ሜኑ ባር ይባላል። ሁለተኛው ሜኑ ነው። ሶስተኛው ደግሞ ሜኑ አይተም ወይም ሰፓሬተር ይባላል ማለት ነው። ሶ ሜኑ ባር የምንለው እንግዲህ ከስሙ እንደምንረዳው ባር ነው። ኢዝ ፖዚሽንድ አክሮስ ዘ ቶፕ ኦፍ ኤ ኮንቴይነር፣ ኮንቴይነራችን ላይ አክሮስ ወይም ደግሞ ሆሪዞንታሊ የሚቀመጡ ነው። ያ ኮንቴይነር ፍሬም ሊሆን ይችላል፣ ፓኔል ሊሆን ይችላል፣ ወይም አፕሌት ሊሆን ይችላል ማለት ነው። ኢትስ ፕሌስድ አባቭ ዘ ኮንተንት ፔን ሶ ዳዝ ኖት ዩዝ ዘ ኮንቴይነር ላይአውት አድ ሜኑስ ቱ ዘ ሜኑ ባር ይላል። ስለዚህ ምንድን ነው የሚለን? የኮንቴይነራችን ላይአውት የሚይዝ አይደለም። ሶ አድ እናደርጋለን፣ እዛ ኮንቴይነራችን ላይ አድ እናደርገዋለን ማለት ነው። ስለዚህ ሜኑ ባር የምንለው ሜኑዎችን ፖዚሽን ለማድረግ ወይም ለማስቀመጥ የሚጠቅመን ሆሪዞንታል የሆነ ፕሌስ ማለት ነው። ሜኑ የምንለው ወይም ጄሜኑ የምንለው ደግሞ ሃዝ ኔም ኤንድ ኮንቴይን ነምበር ኦፍ ሜኑ አይተምስ። ሜኑ የምንለው ኔም አለው። ክሊክ በምናደርግበት ሰዓት ደግሞ ሜኑ አይተሞች ወይም የተለያዩ ሜኑ ዝርዝሮች ይኖሩታል ማለት ነው። ዊች አር ዲስፕሌይድ ኢን ቨርቲካል ሊስት ኦፍ ሜኑ አይተምስ። ስለዚህ በቨርቲካል ሊስት የሚሆኑ አይተሞችን የያዘ በተን ሜኑ ይባላል ማለት ነው። ሜኑ አይተም የምንላቸው ደግሞ አሁን እንደነገርኳችሁ ጄሜኑ ላይ ወይም ሜኑ ላይ ክሊክ በምናደርግበት ሰዓት ሊስት የሚሆኑት እያንዳንዱ አይተሞች ሜኑ አይተም ይባላሉ ማለት ነው። በቀላሉ ለመረዳት እንግዲህ እዚህ ጋር ሜኑ አይተሞች አይከን ሊሆን ይችላል፣ ቼክቦክስ ሊሆን ይችላል፣ ራዲዮ በተን ሊሆን ይችላል፣ ወይም ኤኒ ሃይራርኪካል ሰብ ሜኑስ ሊሆን ይችላል ማለት ነው። እዚህ ጋር እንደምታዩት ፊገሩ እንግዲህ ዛሬ የምንሰራው ይሄ ነው። እንደምታዩት ፍሬም አለ። ስለዚህ ሜኑ ባር የሚባለው ይሄ ጥቁሩ ላይን ነው፣ ከላይ ያለው ሜኑ ባር ይሄ እንደምታዩት ከዚህ እስከዚህ ያለው ሜኑ ባር ነው። ሜኑን ሎኬት ለማድረግ ወይም ፕሌስ ለማድረግ የተቀመጠ ስፔስ ማለት ነው። ሜኑ የምንለው ደግሞ ሜኑ ባር ላይ የሚቀመጡ የሜኑ አይነቶች ቲዩቶሪያልስ ኤንድ ሀልፕ የሚለው ሁለቱ ሜኑዎች ናቸው ማለት ነው። ሜኑ አይተም የምንላቸው ደግሞ አንዱ ሜኑ ላይ ክሊክ በምናደርግበት ሰዓት ሊስት የሚሆኑት እነዚህ፣ ለምሳሌ ቲዩቶሪያልስ የሚለው ክሊክ ሲደረግ ጃቫ፣ ፓይተን፣
የዲጂቴክ ወይም የዚህ ቻናል ሜኖች የዚህ ቻናል ከሚሰጡ ትምህርቶች ውስጥ የተወሰኑት ናቸው። እዚህ ጋር እንደ ሳምፕል የተቀመጡት ቱቶሪያልስ የሚለው ክሊክ ሲደረግ ጃቫ፣ ፓይተን የሚል ኦፕሽን ይመጣል። ከዛ ዌብ ዴቨሎፕመንት ቱቶሪያል ይሰጣል። ዌብ ዴቨሎፕመንት ደግሞ በውስጡ ብዙ ኮርሶች አሉት። ኤችቲኤምኤል፣ ሲኤስኤስ፣ ፒኤችፒ፣ ስኬል ብዙ ነገሮችን መዘርዘር እንችላለን። ጃቫስክሪፕት ምናምን እያል ሳምፕል ነው ያስቀመጥኩት። ስለዚህ ዌብ ዴቨሎፕመንት ደግሞ በውስጡ እነዚህ ሶስት ሰብ ሜኖች አሉት ማለት ነው። ኤኒዌይስ እነዚህ ጃቫ፣ ፓይተን፣ ዌብ ዴቨሎፕመንት፣ ኤችቲኤምኤል፣ ሲኤስኤስ፣ ፒኤችፒ የሚባሉት በሙሉ ሜኑ አይተም ይባላሉ ማለት ነው። ሜኑ አይተም ይባላሉ። ሶ ሃው ቱ ክሬት ሰች ካይንድ ኦፍ ሜኑስ ኤንድ ሰብ ሜኑስ የሚለውን ደግሞ አሁን የምናይ ነው የሚሆነው። ወደ ቀጥታ ወደ ኤዲተራችን እንሂድና ኮድ እየሰራን ነው። ኦኬ እንግዲህ እዚህ ጋር እንደምታዩት አሁን ኢንቴሊጀንት አይዲያ ምንድነው ኤዲተር ላይ ተገኝቻለሁ ማለት ነው። እዚህ ጋር እንደምታዩት ኢምፖርት ጃቫ ዶት ሲንግ ስታር ይላል። ሲንግ ኮምፖነንቶችን በሙሉ ኢምፖርት አድርጌያለሁ። ሌላም ኮምፖነንት የሚያስፈልገኝ አለ። ኢምፖርት ጃቫ ዶት አውት ሶሪ ጃቫ ዶት አውት ዶት ኦል ስታር ካደረግን ሁሉንም ኮምፖነንት ያወርድልናል ማለት ነው። ስለዚህ እነዚህ ሁለት ነገሮች ያስፈልጉናል። ክላስ ሜኑ የሚባል ክላስ ክሬት አድርጌያለሁ ማለት ነው። ሶ እዚህ ውስጥ እንግዲህ ሶስቱን ኮምፖነንቶች ክሬት ማድረግ ይኖርብኛል። የመጀመሪያው ሁለቱን ማለት ነው ዋናዎቹን ሜኑ አንደኛው ሜኑ ነው፣ ጄ ሜኑ። ስለዚህ ሶስት ነገሮችን እዚህ ጋር አስቀምጣለሁ። አንደኛ ሜን ሜኗችን አለ፣ ሁለተኛው ሰብ ሜኑ ዌብ ዴቨሎፕመንት ለሚለው መቀመጫ የሚሆን ሰብ ሜኑ አለኝ ማለት ነው። ሶስተኛው ሀልፕ የምትለው ሜኑ ይኖረኛል ማለት ነው። ሰብ ሜኑ ግን በሜኑ ስር ነው የምናካትተው። እንዴት የሚለውን ደግሞ እዛው ላይ እናያለን። ከዛ አይተሞችን ክሬት እናደርጋለን፣ ሜኑ አይተሞችን። ስለዚህ እሱን ደግሞ ለማድረግ ጀሜኑ አይተም ጀሜኑ አይተም እንላለን። ስለዚህ ቅድም እንዳሳዩቸው ወደ አምስት አይነት አይተሞች ናቸው ያሉት። አይዋን አይቱ ልበላቸው፣ ያው ለኔሚንግ እንዲመቸኝ እንዲያጥርልኝ ማለት ነው። አይ ፎር ኤንድ አይ ፋይቭ። ስለዚህ ስንት አይተሞችን ክሬት አደረግ? አምስት። ሁለቱ በዋናው ሜኑ ስር የሚሆኑ ሶስቱ ደግሞ ሰብ ሜኑ የሚሆኑ ናቸው ማለት ነው። ሶ ይህን ካደረግኩ በኋላ እንግዲህ እዚህ ጋር አዲስ ክላስ ወይም ኮንስትራክተር ክሬት ማድረግ ይኖርብኛል። ሶ የክላሴ ስም ሜኑ ነው። ዲፋልት ኮንስትራክተሩን ክሬት አደርጋለሁ ማለት ነው። ሶ ከርሊ ብሬስ ያስፈልገኛል። ሶ እዚህ ውስጥ እንግዲህ የተለያዩ ስራዎችን እንሰራለን። የመጀመሪያው ፍሬም ነው። ጄ ፍሬም ፍሬም ክሬት እናደርጋለን። ኤፍ የሚባል ፍሬም እንደ ኮንቴነር እሱን እንጠቀማለን ማለት ነው። ስለዚህ ኒው ጄ ፍሬም። ሶ የፍሬማችን ስም ዲጂቴክ ልበለው፣ ቅድም ያሳዩቸው ኤግዛምፕል ላይ እንደዛ ስለሆነ የሚለው ማለት ነው። ስለዚህ የዚህ የፍሬማችን ከስተማይዜሽን ያው ፍሬም እንዴት ከስተማይዝ እንደሚደረግ ከዚህ በፊት በጣም በተደጋጋሚ ስላየን ቀጥታ ከስተማይዜሽኑን ከጻፍኩ በኋላ መለሳለሁ ማለት ነው። እዚህ ጋር ጊዜያችን እንዳናጠፋ ቪዲዮ እንዳይረዝም ማለት ነው። ኦኬ ይሄው ከስተማይዜሽኑ እዚህ ጋር አስቀምጠናል። ስለዚህ እንግዲህ እዚህ ጋር መስራት ያለብንን ስራዎች እንሰራለን ማለት ነው። ሶ የመጀመሪያው ምንድን ነው የምናደርገው? ከላይ ኢንስታንሽት ባደረግናቸው ሜኖች የመጀመሪያው ጀሜኑ ባር ነው። ጀሜኑ ባር ክሬት አድርጋለሁ ሜኖች የሚቀመጡበት ማለት ነው። ጀሜኑ ባር ሶ ኤምቢ ለዋለሁኝ የሜኑ ባራችን ስም ጀሜኑ ባር ኤምቢ ኢኳልስ ኒው ጄ ሜኑ ባር እለዋለሁ ማለት ነው። ሶ በሰሚ ኮሎን እዚህ ጋር ይዘጋል። ከዛ ይሄ ሜኑ ባራችን ምን አይነት ከለር ይኑረው?
ቅድም ባሳየዋችሁ ፊገር መሰረት ባክግራውንዱ ዳርክ ግሬይ ስለሆነ ጠቆር ያለ ግራጫ ስለሆነ ከለር ሰጠዋለሁ ማለት ነው። ያው ከለር ስትሰጡት ለምንድን ነው ይሄ ለብቻ ለየት ብሎ ሜኑ ባራችን የሜኑ ስፔሳችን እንዲታይ ስለሚረዳን ማለት ነው። ሶ ከዛ በኋላ ምንድን ነው የምናደርገው? እንግዲህ ላይ ኢንስታንሼት ያደረኩት ሜኑ አለ። ይችን ሜኑ የምትለዋን እጠቀማለሁ። ከዛ ኢኳልስ ኒው ጀሜኑ ጀሜኑ እላለሁኝ። ከዛ የመጀመሪያው ሜኑ ቅድም ፊገሩ ላይ እንዳያችሁ ቲቶሪያልስ የሚል ነው። ቲቶሪያልስ ይላል ማለት ነው። ኦኬ፣ የዚህን ከለር ባስቀምጠው እዚህ ጋር የተሻለ ይሆናል። እዚሁ ከስተማይዝ እያደረግን እንሂድ። ዶት ሴት ፎሪግራውንድ ከለር። ፎሪግራውንድ ከለሩ ጥቁር ላይ ስለሆነ የሚጻፈው፣ ጥቁር ላይ ደግሞ ነጭ አሪፍ ስለሆነ ዶት ዋይት ከለር እንምረጥለት። ኦኬ፣ ከዛ ወደ ሰብ ሜኑ እመጣለሁ። እዚህ ጋር ባለው ኦርደር ነው እንግዲህ እየመጣ ያለሁት ማለት ነው። ሰብ ሜኑ ኢኳልስ ኒው ጀሜኑ ነው። ይሄ ሰብ ሜኑ ምንድን ነው እንዲሆን የፈለግኩት በውስጡ የተለያዩ ሜኖችን እንዲይዝ አይተሞችን እንዲይዝ ስለሆነ የፈለግኩት ዌብ ዴቨሎፕመንት ዌብ ዴቨሎፕመንት የሚል ሜኑ ነበር ቅድም ያየችሁት። ስለዚህ ዌብ ደቭ ልበለው ለማሳጠር ማለት ነው። ሶ ሶስተኛው ሀልፕ ነው። ሀልፕ ኢኳልስ ኒው ጀሜ ነው። ወደ ጎን እንዴት ሜኑ መስራት እንደምንችል ለማሳየት ነው ይችን የጨመርኳት እንጂ በውስጧ ምንም ነገር አናካትትበትም። ሶ ምን ማድረግ አለብኝ? ልክ ሀልፕ እና ሜኑ የሚሉት ጎን ለጎን ስለሆነ የሚሆኑት ለዚህም ከለር መርጥለታለሁ ማለት ነው። ስለዚህ ሀልፕ ዶት ሴት ፎሪግራውንድ ከለር ዋይት አደርገዋለሁ ተመሳሳይ እንዲሆን ማለት ነው። ዶት ዋይት ስለዋለሁኝ ማለት ነው። ኦኬ፣ አሁን ስትራክቸሩን ክሬት አድርገናል። ስለዚህ እስኪ እስካሁን የተፈጠረውን ነገር አንዴ ብናይ አሪፍ ይመስለኛል። ስለዚህ ምን እናድርግ? ሜኑ ባራችን ላይ አድ እናድርጋቸው መጀመሪያ ማለት ነው። ስለዚህ ሜኑ ባር ኤምቢ የሚል ነበር። አድ ኮምፖነንትስ የመጀመሪያው ሜኑ ወደ ጎን ያሉትን ነው የማስቀምጠው ማለት ነው። ኬ ሲሚላርሊ ኤምቪ ዶት አድ ሄልፕ ሁለተኛ ሆሪዞንታል የሆኑትን ሜኖች ብቻ ነው እያስቀምጥኩ ያለሁት ምክንያቱም አይተሞችን ገና ክሬት ስላላደረግኩ ማለት ነው። ስለዚህ እነዚህ ሜኖች ሜኑ ባር ላይ ተካተቱ። ሜኑ ባሩ ደግሞ ማን ላይ? ኮንቴነራችን ላይ መካተት አለበት። ስለዚህ ኤፍ ዶት አድ ሜኑ ባር ይሄ ደግሞ ሜኑ ባራችን ላይ ምን ሆነ? ተካተተ ማለት ነው። ስለዚህ እስኪ ራን እናድርገው እና እስካሁን የሰራነውን ቼክ እናድርግ። ስለዚህ ራን ለማድረግ ምን ያስፈልገናል? ሜን ሜትድ ያስፈልገናል። ፐብሊክ ስታቲክ ቮይድ ሜን የምንለው ማለት ነው። እሱ ያስፈልገናል። ሶ እዚህ ጋር ምን ማድረግ ይኖርብኛል? ላይ የተጠቀምኩትን ክላስ ኮል ማድረግ አለብኝ ማለት ነው። ስለዚህ ኒው ሜን እለዋለሁኝ ኮል አደረግኩት ማለት ነው። ሰው አሁን ራን ማድረግ እንችላለን። እንደዚህ ስንጠቀም በነገራችን ላይ ኮዳችን ኮድ ኦፍ ላይን ሬዲዩስ ስለሚያደርግልን ይህን ሜትድ ብትጠቀሙ የተሻለ ይሆናል። ኦኬ፣ ራን አድርጌዋለሁ። አሁን እስኪ ምን እንደሚፈጠር እናያለን። ኦኬ፣ ፍሬማችን አለ። ምንም ነገር ሌላ ነገር የሚታይ ነገር የለም። ምንድን ነው የተፈጠረው? እዚህ ጋር ያለፍነው ነገር አለ ማለት ነው። ኦኬ፣ እስኪ ምንም አይነት ኤረር እያየው አይደለም ይመስለኛል ችግሩ። እስኪ እዚህ ጋር እንደ ሜኑ ሜኑ የሚል ቫሪያብል አለን፣ እንደ ክላስ ደግሞ ሜኑ የሚል ነገር ስላለ ሜኑ ሜኑ እዚህ ጋር
ስለተደጋገመ እሱ ኮንፊዥን ሳይፈጠር አይቀርም። ስለዚህ ሜን ዋን እንበለው ይሄኛውን ሜን ዋን እዚህ ጋር ሜን ዋን እናድርገው። ኦኬ ሜን ዋን እንደገና ራን እናድርግና እናየው። ኦ ሶሪ እዚህ ጋር ሜኑ ባሩን እንደዚህ ዳይሬክት እንደስከ ዛሬው ኮምፖነንት አይደለም ማስቀመጥ ያለብን። ስለዚህ ኤፍ ዶት ሴት ጀሜኑ ባር ነው የምንለው። ሴት ጀሜኑ ባር ኤምቢ እንለዋለን። ኤራችን ይሄ ነው። እንደ ማንኛውም ኮምፖነንት ዝም ብለን አድ ማድረግ አንችልም ማለት ነው። ሶ ሌታስ ቼክ። አሁን በሚገባ ሰርተዋል። እዚህ ጋር እንደምታዩት ቲቶሪያልስ የሚል እና ሀልፕ የሚል ይኸው ሜኑ ባሩ ብላክ ነው። ቲቶሪያልስ የሚል እና ሀልፕ የሚል ሁለት ሜኖች ተፈጥሮልኛል። እዚህ ጋር ቲቶሪያል የሚለው ላይ ስፔሊንግ ያየ ነው። ይህኛው ሎወር ኬዝ ብናደርገው የተሻለ ይሆናል። ኦኬ፣ ስለዚህ ቀጣይ ስራችን ምንድን ነው የሚሆነው? አሁን አይተሞችን ማካተት ይሆናል ማለት ነው። አይተሞችን ደግሞ እንዴት ነው የምናካተተው? ከአይተም ዋን እስከ አይተም ፋይቭ ድረስ ክሬት አድርገናል። ስለዚህ አይ ዋን ኢኳልስ ኒው ሶሪ ኢኳልስ ኒው ጀሜኑ አይተም ጀሜኑ አይተም የመጀመሪያው አይተማችን ጃቫ ነው። ኦኬ ይህን ኮፒ ላድርገው። ኦኬ አምስት ጊዜ ይህን ትችላላችሁ። ሶ እነዚህን ክሬት አደረግኩ ማለት ነው አይተሞችን። ስለዚህ ቀጣይ ምንድን ነው የሚሆነው? እነዚህን ወደ ሜኑ አይተሞች ማን ላይ ነው መቀመጥ ያለባቸው? ሜኑ ላይ። ሜኑ ማን ላይ ነው? ሜኑ ባር ላይ። ሜኑ ባር ደግሞ ማን ላይ ይቀመጣል? ኮንቴነር ወይም ፍሬም ላይ ማለት ነው። ስለዚህ ሜኑ ዋን ሜኑ ዋን ሜኑ ዋን አድ አይዋንን አድ አደረግኩለት። አሁንም ሜን ዋን ሜን ዋን ዶት አድ ኮምፖነንት አይቶ ሁለቱ ዜጋ ነው የሚጨመሩት። ኦኬ ስለዚህ ሰብ ሜኑ ደግሞ አለኝ። ሰብ ሜኑ ዶት አድ አይስሪ ሜኑ አይተም ናቸው እንግዲህ እነዚህ። ሲሚላር ላይ ሰብ ሜኑ ዶት አድ አይ ፎር አይተም ፎር ኦኬ ሶስተኛው አሁንም ተመሳሳይ ዶት አድ አይ ፋይቭ ኦኬ። ሶ እዚህ ጋር አንድ ኤራን አድርጌ ላሳያችሁ እፈልጋለሁ። ሁሉንም አድ አድርገናል፣ ግን ምን እንደሚፈጠር እኔ እስኪ ኦኬ። እዚህ ጋር ማየት ይቻላል። ቲቶሪያል ስለው ጃቫ እና ፓይተን ብቻ ነው። ስለዚህ ሰብ ሜኑ አድ አልተደረገም። ሶ ምንድን ነው የምናደርገው? ሰብ ሜኑ በውስጡ እነዚህን ሶስት አይተሞች ይዟል። አይተሞችን እንደያዘ እሱ ደግሞ እንደ አይተም ማን ላይ ይከተታል ማለት ነው? ሜኑ ዋን ላይ አድ ይደረጋል ማለት ነው። ሶ ምንድን ነው የምናደርገው? ሜኑ ዋን ዶት አድ ሰብ ሜኑ። ሰብ ሜኑን እንደ አይተም አድ አደረግኩት ማለት ነው። ሶ እሱ እንደ አይተም ይገባል። እሱን ክሊክ ስናደርገው ደግሞ በውስጡ ያሉ አይተሞችን ያሳየናል ማለት ነው። ሰው እንደገና እስኪራ አላድርገውና እኔ ኦኬ። ይሄው እንደምታዩት ቲቶሪያል የሚለውን ክሊክ ሳደርግ ጃቫ፣ ፓይተን፣ ዌብ ዴቨሎፕመንት የሚል መጥቷል። ይሄው ዌብ ዴቨሎፕመንት ላይ ሆቨር ሳደርግበት ገና ምን ያደርጋል? እነዚህን ሶስት ነገሮች ምን አደረገልኝ? ዲስፕሌይ ያደረገልኝ፣ ፖፕ አፕ አደረገልኝ ማለት። ስለዚህ ይሄ ሜኑ ነው፣ ይሄኛው ደግሞ ሰብ ሜኑ፣ ይሄ ደግሞ ወደ ጎን ሜኑ ነው፣ ሜኖች ናቸው ማለት ነው። ስለዚህ በጃቫ እንግዲህ እንደዚህ በማድረግ
ሜኑ እና ሰብ ሜኖችን በቀላሉ ምን ማድረግ እንችላለን? ክሬት ማድረግ እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስላል። ይህን ትምህርት የሚፈልጉ ብዙ ኢትዮጵያውያን አሉና ላይክ ስታደርጉ ቪዲዮ ለተለያዩ ይህን ትምህርት ለሚፈልጉ ሰዎች ተደራሽ ለማድረግ ታግዙታላችሁ ማለት ነው። ጥያቄ አስተያየት ካላችሁ ኮመንት ቦክስ ላይ አስቀምጡ ላይ እንደተለመደው በተቻለ ፍጥነት ለመመለስ እሞክራለሁ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ባይ ባይ።